سلام سلام اندیت نا تو زابیر مسکنی سلام نین نا تکهولو سلام نو بیت اسفار گالو زاری دمو جگ بات آم کون جو یه هونه اندازین دم تاوت لس اگر بات آم میت اک امیت هگم باری ششن اگر یه میا سادگ باندی نو مولت تمیار رو اونت لما نگر تا تکم نوان لوی نهی لن انت لما سایت دکامی سار را هوت نو بجگ بات آم بک اللالو نا لاچلای اسکمت انو راسو منم ماینت ጉዳት የሌለው በቤት ውስጥ የሚገኝ ምርጥ ነገር ነው ይችላልቸው የመጣውት እንደምትወዱ ተስፋ አደርጋለሁ እንግዲህ ክሎቭስ ወይም ቅርንፉድ በእኛ በደንብ ይታወቃል ለቅመማ ቅመም ነው ለማጣፈጫ እንጠቀማለን እዚህ ጋር ደግሞ እንግዲህ ለጸጉር ብዙ ቦታ ተሰርቷል ይሄ ቪዲዮ እና በጣም ለጸጉር የሚጠቅም ስለሆነ እኔም ይዤ መጥቻለሁ ማለት ነው ተጠቅሜበታለሁ ለመናገር ጸጉርን ሙልት ያደርጋል አዳዲስ እንዲ በቁም የተመለጠን ከግንባር ሸሽን እነሱ በደም እንዲያምርና እንዲወጣ ይረዳዋል ማለት ነው ስለዚህ እሱን እንጠቀማለን ሁለተኛው እዚህ ጋር ሁለተኛው እንጠቀመው ቡና ነው ቡና እንደሚታወቀው እጅግ በጣም ለጸጉር የሚያነቃቃና ቶሎ እንዲያድግ የሚያደርግልን ሻይን እንዲያደርግ በጣም እንዲያምርና ጠረኑ ደግሞ በጣም ቆንጆ ጠረን እንዲኖረው የሚያደርግ ነውና በጣም ነው የሚጠቅመው በጣም ነው ለውጡን ቶሎ የምታገኙት ከግንባር ለሸሸና አዳዲስ እንዲበቅል ከግንባር ያለው ጸጉር እና ኩስት ውስጥ ሙልት ያለ ያማረ ይብን ዘለላው ያማረ ጸጉር እንዲሆንልን ነው የሚረዳን ስለዚህ እናንተ የተፈጨው ካላችሁ አንድ ማንኪያ እኩል መጠቀም ትችላላችሁ እኔ ግን የተፈጨ ስለሌለኝ ትኩስ ፈጭቼ ነው የምጠቀመው ቅርንፉዱንም ቡናውንም እኩል ማለት ነው ሁለቱንም ከፈጨናቸው በኋላ ለማንተክተክ እንደዚህ ቃል አይገለብጠውና እናንተ ከተከዋለን ሁለት ብርጭቆ ውሃ ተጠቅመን ነው የማንተከተከው ወጭንን ተጨመረን በኋላ እሳት ላይ እንጥደውና ከ3 እስከ 5 ደቂቃ እና እንተከተከውና አውርደን እና ቀዘቅዘዋለን እንዲቀዘቅዝ ወይም ደግሞ አብሮ ከውህዱ ጋራ እንዲብላላለን ለ12 ሰዓት ያክል ዝም ብለን መተው እንችላለን ማለት ነው ውሃው የምንጠቀመው ውሃውን ስለሆነ የቡናውንና የቅርንፉዱን ውህድ በደንብ እንዲያገኘው ጥቅሙን በደንብ እንዲይዝልን ማስቀመጡ ጥሩ ነው ቤት ውስጥ ያለው ማዓዛ የቅርንፉድና የቡናው ሽታ ቤቱን አናወጣ በጣም ደስ ነው የሚለው በጣም ደስ የሚል ሽታ ነው ያለውና ኢቭን ተቀብታችሁት መታጠብ የለምህን ላያችሁ ላይ ማክረም ላያችሁ ላይ መሆን ካበጠራችሁ ከተቀባችሁ ካበጠራችሁት በኋላ በስታይል ማስያዝ ሹሩባ መሰራት ይቻላል ስለዚህ ይሄንን መታጠብ አያስፈልግም በቀን አንድ ጊዜ ይሄንን ተጠቅመነው ለያችን ላይ መተው እንችላለን ስለዚህ እዚህ ጋር ሆነን እንደምን እናደርገው ከሳት ላይ ካወረድን በኋላ ክዳን ባለው ቃል እንገለብጥና እንዲቀዘቅዙና በዛ ላይ ውህዱ በደንብ ውሃው ላይ እንዲቀር አብረን እንተዋለን ማለት ነው እስከ አሰሩ ነው የምገለብጠው እዚህ ጋር ይጣላል በዛ ላይ ደግሞ ቅርንፉዱና ቡናው ላይ ያለውን ጥቅም ውሃችን በደንብ ይዞልን እንትን እንዲል ለ12 ሰዓት ያክል ተዋለው እንደዚህ ከ12 ሰዓት በኋላ ቆንጆ ሆኖልናል ማለት ነው እኔ ለአንድ ጊዜ ለምቀባው ብቻ ነው እየቀነስኩ መቀባው ሌላውን ለማስቀመጥ ማለት ነው ሁሉንም አንዴ አልጠቀምም በነገራችን ላይ ይሄንን ከታጠባችሁ በኋላ እንደ መለቅለቂያ አድርጋችሁ ላያችሁ ላይ መተውም ትችላላችሁ እንደሱ አርጌ ሞክሬዋለሁኝ እና ለአሁን የምትበቃነን ያህልን ቀነስና የምንቀባውን የቅባት አይነት እናንተ
እናንተ የምትቀቡት ሜካፕ አይነት እንደባልቃችሁ መቀባት ትችላላችሁ። እንደዚህ በቤት ውስጥ የሚሰሩ ነገሮች ጥቅማቸው ከኬሚካል ነፃ የሆኑ ስለሆኑ በጣም ይጠቅማሉ። እዚህ ጋር ለአንድ ቀን ለሁን የምንጠቀመውን ከቀነስን በኋላ የምንቀባውን ቅባት እንጨምርበታለን ማለት ነው። እናንተ ያላችሁን የቅባት አይነት መደባለቅ ትችላላችሁ። ሽታው እንደነገርኳችሁ እጅግ በጣም ነው ደስ የሚለው። ኢቭን ጸጉራችሁ ላይ ካደረጋችሁት በኋላ የጸጉራችሁ ጠረን ትራሳችሁ ጠረኑ በጣም እንዳልኳችሁ በጣም ቆንጆ ነው። እዚህ ጋር አሁን ደግሞ ሌላኛው መጨመረው ካስተር ኦይል ነው። ካስተር ኦይል ያላችሁን አይነት መጨመር ትችላላችሁ። እናንተ የምትቀቡትን እንደነገርኳችሁ ኮኮናት ኦይል መሆን ይችላል፣ ኦሊቭ ኦይል መሆን ይችላል። እናንተ የምትቀቡትን አይነት ቅባት ደባልቃችሁ ስፕሬይ ቦትል ላይ መገልበጥ ለመቀባት እንዲያመቸን ማለት ነው። እኔ ይሄንን ከማግኘቴ በፊት በሃይላንድ ክዳኑን በስቼ ተጠቅም ያውቃለሁ። እንደሱ መጠቀም ትችላላችሁ። ግዴታ ይሄ ከሌለ መሆን የለበትም። ለአንድ የሚበቃን እንደዚህ አድርገን ጸጉራችንን ሹርባም ተሰርቶ ከሆነ ላው ላይ መቀባት ትችላላችሁ። ከግባያችሁ ከግንባሬ ራሱ በደንብ ነው ያወጣልኝ። ቁጥርጥርም ተሰርታችሁ ከሆነ ውስጡን ማድረግ ጥልል ስላለ ምንም ነገር የቀረ ነገር የለም እና ጸጉሩም ላይ እንደዚህ ነው። ምንም የምታገኙት ነገር የለም ጸጉራችሁ ላይ። ጸጉራችሁ ላይ በማድረግ በደንብ ማሳጅ መስጠት፣ በቀስታ ማሳጅ ስናደርግ በጥፍራችን ሳይሆን በጣታችን በውስጠኛው በኩል ማሳጅ ማድረግ። በተለይ ማሳጅ ስናደርግ በክብ አድርገን ማሳጅ ስናደርግ በጣም ትልቅ ለውጥ አለው እና የማሳጅ የምናደርገው ደግሞ የጸጉራችንን የጭንቅላታችንን ቆዳውን ስካርፋችንና በደንብ ቆዳችንን እንትን እንላለን። ከዚህ ከውህዱ ላይ በእጃችሁ ነካ ነካ አድርጋችሁ ማለት ነው። ቅንድባችሁንም በዛው ዳበስ ዳበስ አድርጉት። ምንም ችግር የለውም። ቅንድብ ራሱ በጣም ነው የሚያሳድገው። እንግዲህ እንደዚህ ያማረ ሆኖ ተዘጋጅቶ የተረፈውን ደግሞ ፍሪጅ ውስጥ ለሌሎች ቀናቶች አስቀምጠዋለሁ ማለት ነው። ፍሪጅ ውስጥ መቀመጥ ይችላል። የምትፈልጉት ያክሎች እየቀነሳችሁ ደባልቃችሁ እንትን ማለት ነው። እየደባለቃችሁ ከምትቀቡት ቅባት ጋር ማስቀመጥ ነው። ሌላው ደግሞ መነግራችሁ ሻወር ከወሰዳችሁ በኋላ በዚህ ተለቅልቃችሁ መውጣት። በየቀኑ ስፕሬይ ማድረግ የማይመቻችሁ ከሆነ የታጠባችሁ ቀን በዚህ በትንሹ ለቅለቅ ብላችሁ ከፍሪጅ አውጥታችሁ ትንሽ በሩም ቴምፕሬቸር መውቅ ማለት አለበት። ቀዝቃዛውን ጭንቅላታችሁ ላይ አታድርጉት። ከተቀባችሁት በኋላ አለቅልቃችሁ አለመታጠብ፣ ከዛ በኋላ ጸጉራችሁ ላይ መተው እንደዛም አሪፍ ነው። ተጠቅሜ አውቃለሁ። እንደዛም በየቀኑ መርጨት የማትችሉ ከሆነ በሌላ ቪዲዮ እስከምንገናኝ በጣም ወዳችኋለሁ። አመሰግናለሁ። ዘበናይ ነኝ።